ጌታ የተደበቀው የሰራዊቱ ገበና ከተሰኘው መጽሐፍ ላይ ኢትዮጵያዊ ወታደር የሚለው ልጋብዛችሁ። በደርግ ውድቀት ዋዜማ ወቅት አረና ከተባለች ትግራይ የገጠር ቀበሌ ካንድ የሥራ አጋሪ ጋር ተለማማጭ ጋዜጠኞችን የማሰልጠን ሥራ ተሰጥቶን ነበር። በእኔ በኩል የተሰጠኝን የማስተማር ክፍለ ጊዜ እንዳበቃሁ ጓደኛዬንና ተማሪዎችን ተሰናብቼ ወደ ሬዲዮ ጣቢያው ለመመለስ ተዘጋጀሁ። ይሁን እንጂ እንዳሰብኩ ሳይሆን ቀረ። እኔ ለመመራው የሶስት ቀናት የሬዲዮ ፕሮግራም የሚያገለግል ሥራ እሰራ ዘንድ ወደ ግንባር እንድሄድ ታዘዝኩ። በወሎ ግንባር ውጊያ እየተካሄደ ነበርና ለፕሮፓጋንዳዎች የሚያገለግል ብዙ መረጃዎች እንደሚገኝ በማመን በዚያን ሁለት ሌሊት ከአረና ወደ ደሴ ግንባር አቀናሁ። እዚህ ጋር ግልብ በሉልኝ። በወሎ ግንባር ውጊያ እየተካሄደ ነበርና ለፕሮፓጋንዳዎች የሚያገለግል ብዙ መረጃዎችን እንደማገኝ በማመን በዚያን ሁለት ሌሊት ከአረና ወደ ደሴ ግንባር አቀናሁ ሲል በወሎ ግንባር ለተደረገው ችግር አይደለም እና በዛ አካባቢ ለረገፉት ወይም ለሚሞቱት፣ ለሚጎሳቆሉት፣ ለሚሰደዱት፣ ለሚራቡት ሰዎች አይደለም ሐሳቡ ወይም ሐሳባቸው፣ ለፕሮፓጋንዳ እንዲመች ያችን እንዴት አድርጌ ብኳኩላት ያለውን መንግስት ጥዬ እኔ ቦታው ላይ ቁጭ እላለሁ ለማለት፣ ወይም ደግሞ ጦርነቱ እንዴት ባለ በትንሽ መስዋዕትነት ተጠናቆ ብዙ ኃይል ሳይፈስና ብዙ ደም ሳይፈስ የተገነባው ሳይፈራርስ ተረክበን እንቀጥል አይደለም፣ ለፕሮፓጋንዳ እንዲመች እኔ ካልተቀመጥኩባት ወንበሯ ትክክል አይሆን አትሆንም አይነት። እሺ እንቀጥለው ግን ታሪኩን። እዚያ ስደርስ ውጊያው ገና በመካሄድ ላይ እንዳለ የመድፈኛው ክፍል አዛዥ አጫወተኝ። የደርግ ወታደሮች ሬሳ ተቀብሮ ከማለቁ በፊት ደብዳቤዎቻቸውን ከየኪሶቻቸው ለመልቀም ወደ አውደ ውጊያው ትጓዝ ከነበረች ፒካፕ ላይ ተጭኜ ወደ ተራሮች ገሰገስኩ። ሌሊት ነው፣ ድቅድቅ ያለ ጨለማ ውጦናል። ይዛን በምትጓዘው ፒካፕ ላይ ስድስት ያህል ሰዎች ተጭነናል። ማን እንደሆኑ አላቃቸውም። ሁላችንም ወደ ጉጉፍቱ ተራሮች ለተለያየ ሥራ እንደምንጓዝ ግልጽ ነው። ካሜራ የያዘ አንገቱ ላይ ሰማያዊ ኩሽክ የጠመጠመ ለስላሳ ጸጉር ያለው ወፍራም ሳቂጣ ታጋይ ከፊት ለፊቴ ተቀምጧል። ፎቶግራፍ አንሺ ሊሆን እንደሚችል ብገምትም አልተነጋገርንም። በፒስታው መንገድ ላይ እየተንገጫገጨች የምትከንፈው ፒካፕ በቻለችው አቅም ሁሉ ታጎሳቁለን ይዛለች። ጦርነቱ በሚካሄድበት የጉጉፍቱ ግንባር እንደ ተቃረብን ድንገት ከፍተኛ የጩኸት ድምፅ ሰማን። እርዱኝ፣ እርዱኝ፣ አረ ወገኖች እርዱኝ የሚለው ጩኸት ድቅድቅ ጨለማውን ሰጥቆ ጆሯችንን በጠረቀው። ታጋዩ ሾፌር በዚያው ፍጥነት የመኪናውን ፍሬን መኪናችን በኋላ ማርሽ ጥቂት ከተጓዘች በኋላ ድምፁ ከሰማንበት አካባቢ ቆመች። እዚህ ነኝ፣ አረ ቀብረውኛል፣ እርዱኝ ወገኖች፣ አልሞትኩም። ከመኪናችን እየዘለልን ወረደን። የመኪናዋ ሾፌር ጩኸቱ ወደሚሰማበት አቅጣጫ የመኪናዋ ፊት በማዞር ረዥሙ መብራት ለቀቀው። እንደ ቀትር ወለል ብሎ በሚታየው የመኪናው መብራት እየተመራን ጩኸቱ ወደ ተሰማበት ጢሻማ ተዳፋ ስንጠጋ ማመን የማንችለው ትርኢት ከገጽታችን ተከሰተ። የተቀበረ የደርግ ወታደር። ወታደሩ አንድ እጁንና አንገቱን ብቻ ከተቀበረበት ፈንቅሎ ማውጣት ችሏል። ይጮኻል፣ አይኑ ፈጧል። ሁለቱ ታጋዮች ተረዳድተው ጎትተው ሲያወጡትና እንደገና አሰቃቂ ትርኢት ለማየት በቃል። ሁለት እግሮቹ ዱቄት ሆነዋል። ታንክ የረገጣቸው እስኪመስሉ ተጨፈላልቀዋል። ወታደሩ ከተቀበረበት ተጎትቶ ከወጣ በኋላ ጩኸቱን ቀጠለ። እከሌ እባላለሁ፣ የአዲስ አበባ ልጅ ነኝ። ጎፋ ሰፈር ነው ቤቴ። ሳልሞት ነው ቀብረውኝ ሄዱት። ሳልሞት ሳልሞት ቀብረውኝ ሄዱ። ድንጋጤና ደስታ በተቀላቀለበት ሲቃ እየለፈለፈ በተስፋ ፈገግ ለማለት ሲሞክር በማየት የተደበላለቀና የሚያቅለሸልሽ ስሜት ተፈጠረብኝ። መቼ ነው የቀበሩህ? አለው ሹፌሩ። አላቅም። ሲቀብሩ ውስጥ ታውቅ ነበር? አላቅም። እንዴት ፈንቅሎ ወጣ? አላቅም። በደምና በጭቃ የራሰው ወታደር ይንቀጠቀጣል። ሌላው እጁም መሰበሩን አስተዋልኩ። የማይነቃነቅ ሲሆን እንደ ገመድ ተዝለፍልፏል። በድንጋጤ የፈጠጡት ዐይኖቹና የግራ እጁ ብቻ ባላቸው ኃይል ሁሉ ሕያው መሆኑን ለማሳመን ይጥራሉ። ከጥቂት ደቂቃዎች በኋላ እርስ በርስ እንተያይ ጀመር። የመኪናችን ሾፌር ሽጉጡን በእጁ ይዞ ነበር። ማን ነው ስምህ? ነገረው። አዲስ አበባ የጎላ ሰፈር ልጅ ነኝ። አባቴ በጎላ ሰፈር የታወቀ መምህር ነበር። አሁን ጡረታ ላይ ነው። እከሌ ይባላል። የሰባተኛ ክፍል አስተማሪ ነበር። ልንረዳህ እንችልም፣ በጣም ተጎድተሃል። ወታደሩ እንደ መቅለስለስ እያለ መለማመጥ ጀመረ። አልሞትኩም እኮ እየተናገርኩ አይደል እንዴ? ሳልሞት እኮ ነው የቀበሩኝ እኮ። ጤነኛ ነኝ እኮ። ከረዳችሁኝ እኮ እራመዳለሁ። ሁለት እግሮቹን ለማንቀሳቀስ ፈለገና አቃተው። አመድ መሆናቸውን ተረዳ። ገጽታው ላይ ግን ፈጽሞ የህመም ስሜት አልነበረበትም። እንዴት እንዲህ ሊሆን እንደቻለ ግን እስከ ዛሬ ምላሽ አላገኘሁለትም።
እንዲያ ተጨፈላልቆ ሳለ ያንን ያህል ጉልበት ከየት አመጣ? የድምፁ ጥንካሬስ? የዚያ ወታደር ሁኔታ በታወሴ ቁጥር ማመን ስለምቸገር ህልም ይመስለኛል። የሆነ ሆኖ ሾፌራችን ልንረዳ አንችልም፣ በጣም ተጎድተሃል። ወታደሩ በመለማመጥ መልኩ እየተቆለጨለጨ እናንተ ወያኔዎች ናችሁ አደል? አዎ ወያኔዎች ነን። ተስፋ በመቁረጥ አይኖቹን ጨፈናቸው። መልሶ ገለጣቸው፣ እንደገና ጨፈናቸው። ፊቴን አዙሬ ሄድኩ። የወታደሩ የሲቃ ድምፅ ከኋላ ይሰማኝ ነበር፣ ወዲያው ግን ተቋረጠ። የሰማኋቸው የመጨረሻ ቃላት አባቴ አለመሞቴን ካወቀ የጎረቤት ስልክ ቁጥር። ከደቂቃዎች በኋላ ጉዟችንን ቀጠለን። ቀሪው ጉዟችንን የበለጠ ከባድና በዝምታ የተሞላ ነበር። ፎቶግራፍ አንሺው ግን ሊያናግረኝ መሞከሩ አልቀረም። አማራጭ አልነበረንም አለኝ። አዎ አልነበረንም፣ መሞቱ ደግሞ አይቀርም። ልክ ነህ። ከአመት በኋላ ደርግ ወደቀ። እኛ ጋዜጠኞችም የደርግ ወታደሮች፣ የደርግ ወታደሮች፣ የደርግ ወታደሮች እያልን በሚዲያ ስንለፈልፍ ብዙውን ጊዜ ያ ሰው ትዝ ይለኝ ነበር። ያ ወጣት ሌላው ሁሉ ቢቀርበት እንዲያ ሆኖ ለሀገሩ ሙቶ የኢትዮጵያ ወታደር የሚል ስም እንኳን ማግኘት አለመቻሉን እያሰብኩ ሐዘን ይሰማል።